ልንትን አገርኝ ጌታ ከሰማይ በቂቷ ነገሬ በባዶ ቦታ ትበዛለ ሲለኝ የያዘኝ ጌታ ሰምቻለው ሰምቻለው የጌታን ድምፅ ሰምቻለው እንዳወራኝ እንደሰማሁ ወደ ታየልኝ ወደ አየልኝ ይሄዳለሁ ምንድን ነው ፍቅር ታየ እኔ የዛሬ አመት የሆነልኝ ነገር ነው መሰክረው አሁን አትቀመጡ ስትል ነው የተነሳው የዛሬ አመት እንደዛሬ እርግዝ ነበርኩ አከሲ እና እርግዝና ልጁ ሞቷል ተብዬ አራት አልትራሳውንድ ሞቷል ተብዬ ነበር የላጣሽ ከዛ ሪፈር ተጻፈልኝ ጋንዲ ሆስፒታል ሄድኩኝ ኢሚዲየትሊ አልጋ ይሰጣት ጽንሱ ይውጣ ተባለ እኔ ደግሞ በእግዚአብሔር ወራረዳለሁ ሄውን አምላክ ያመለልኩ ሞት ልጅ አይሰጠኝ ብዬ ከእግዚአብሔር ጋር ተወራረድኩኝ ከዛ ቤተሰቤ በሙሉ ላላየሽው ልጅ እንዴት ህይወትሽን ትሰጫለሽ አለኝ ያየሁት ጌታ አለ ስለዚህ አላደርከው አራቱንም አልትራሳውንድ ይዤ እዚህ መጣሁኝ እዚህ ጋር ጸሎት ነበረ ሲዘለይ ወጣሁኝ ምንድን ነው ስትለኝ ነገርኩ አታስተውስ ይሆናል አዎ ብዙ ሰው ነበርና ሆዴ ላይ ተጭኖ ውሸት ነው አልከኝ አመንኩኝ ውስጤ መጀመሪያም በእግዚአብሔር ጸንቶ ነበረ ግን ብጸናም ለቅሶም ነበረብኝ ከዛ እግዚአብሔር እንደዛ ሲለኝ የባሰ በረታሁኝ ቤተሰቤንም ባለቤቴንም ዘግቼ ብቻዬን አኪም ቤት ትቼ እቤት ሆንኩኝ ራሴን ቼክ ማድረግ ጀመርኩኝ ከእግዚአብሔር ጋር ማለት ነው የልጁ እንቅስቃሴ እንደገና መጣ ሴት ልጅ ነች የተራመደ ገብቷል ኢየሱስ በግርማውን የነጥ እየተራመደ እደርሳለሁ አለታይ ያለ መቸደጃ እስከምቶኝ አንምቶኝ ሻገርኩኝ ስንቱን አለፍኩኝ ወንበቴን ያሰበው መች ሳቀብኝ ጌታዬ በእጁ ይዞኝ በተወጋው እጁ ይዞኛል ጌታዬ በደማልኝ እጁ ይዞኛል ጌታዬ እጁ ነው ነሳ አንድ ወር ልጅ አለች ሴት ልጅ አለች እዛው ሆኜ ነው ድጋሜ የዛሬ አመት መውለድ እንደምፈልግ የጸለይኩት ማለት ነው። በአመቱ መውለድ እፈልጋለሁ አልኩኝ። በአመቱ ደግሞ አሁን አንድ ወር ይቀረኝ ማለት ነው። እግዚአብሔር ትልቅ ነው። እግዚአብሔር ይባርክ። እግዚአብሔር መልካም ነው። ላመኑት ታማኝ ነው። ከዚህ በፊትም ከኤችአይቪ ነው የተፈወስኩት። የ15 አመት ልጅ አለኝ። አሁን ምፈልገው ውስጥ ላለውም ለ15 አመቱ ልጅ በተለይ እግዚአብሔር በቅባቱ ትላንት ያስመለጠልኝ ጌታ ዛሬ በቤቱ እንዲያሳድግልኝ ወጣትነቱን ለሱ አሳልፈ እንድሰጥልኝ ፈልጋል። አውቀሻን ወንድ ነው ሴት እንደሆነ አላውቅ። ምን ይሁንልሽ እግዚአብሔር ይወድ እንዳልኩ went